What's up everybody? It's your homie B-Way Tommy. እንደምናላችሁ እንደምንሰነበታችሁ እንግዲህ ተመልሰን መተናል እንዴት ናችሁ? አንቺ እንዴት ነሽ? ሰላም ነሽ? አለሁልሽ እኔ ቆንጆ እንዴት ነው አንተ? ፊስ ነው አለን አለን። እንግዲህ ዛሬ ቅዳሜ ነው። ቅዳሜ ሲሆን ደግሞ ሞቅ ደመቅ ሪአክት ፈታ ዘና ምንልበት ቀን ነው። እንዲሁም ደግሞ ዛሬ ቅዳሜ ከመሆኑ በላይ ደግሞ የኢሬቻ ባህል በኦሮሚያ ህዝብ ኦሮሚያ ክልል ይከበራልና እንኳን አደረሳችሁ ለማለት ወዳለው እና የዛሬው ቪዲዮ ባለፈው እንዳልኳችሁ ነው የሚሆነው። ሐሙስ የሰራሁትን ቪዲዮ አይታችሁታል። ሐሙስ የለቀቅኩትን ቫይን ስንሰራ ከካሜራ ጀርባ አሳይቻችሁ ነበር። አሁን ደግሞ ኤዲት ያረኩትን እንዴት ኤዲት እንዳረኩ ከከለሩ ከከቶቹ ከተቀምኳቸው ኦዲዮች እና አንዳንድ ነገሮች አብረን እናወራለን። ታያችኋለሁ። አሁን ኦሬዲ ኤዲት አድርጌዋለሁ። ቪዲዮዎቹ ኦሬዲ ኤዲት ያረኩትን ቪዲዮ ነው ማሳያችሁ እና ያው ደሞ በጣም ትንሽ ድንግር ብሏቸዋል። ሄድሴትም ቀይሬያለሁ ወንበርም ቀይሬያለሁ። አሁን የምን ሲጥ ምንም የለም ዘና ፈታ ነው ምን ከዚህ በኋላ እና ደሞ ሲልቨር ፕሌ በተን ስቀበል ሸለማሉ የተባሉ ሰዎች እነዚህ ናቸው። ምንም ኮንታክታችሁን ላገኛችሁ አልቻልኩም። ኢሜይላችሁ ላይ ስገባም ዩቲዩባችሁ ላይ ስገባ ኢሜይላችሁ የለምና እነዚህ ሰዎች ይሄን ቪዲዮ ካያችሁት ኮሜንት ላይ የኢንስታግራም ዩዘር ኔማችሁን ጻፉና በኢንስታግራም ኮንታክት ላርጋችሁ ከዛ ብራችሁን ልስጣችሁ ለዛ ነው ቆየውት እንጂ አስሬ ኮሜንት ላይ ላሻልከና የሚል ነገር እንዳልሰማ ከዚህ በኋላ እና ወደ ኤዲቲንግ ስንገባ ማለት ነው። ዛሬ የምትማሩበት ነገር ነው ይዤላችሁ መጣው። እኔ እኮ ከባድ ነኝ። እኔ እናንተ አልገባችሁ። እኔ ከባድ ሰው ነኝ። የምትማሩበት ነገር እና ዛሬ መጀመሪያ እኔ ኤዲት ማድረግበት አፕሊኬሽን ነግራችኋለሁ። ከዚህ ፊት የዛሬ 1 አመት ወይ 2 አመት ይሆናል ቪዲዮ ሰርቼ ነበር ኤዲት ማድረግባቸው ነገሮች። ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ። ከዚህ ፊትም ከለር እንዴት እንደምሰራ ፖስት አድርጌ አቃለሁ። እሱንም ዲስክሪፕሽን ላይ አስቀምጥላችኋለሁ። እነሱን ገብታችሁ ቼክ አድርጉ። ምክንያቱም ከለር ስሰራ ላሳያችሁም የከለርን ኢፌክት ነው ማሳያችሁ እንጂ ከለር ስሰራ በጣም ሎንግ ስለሚወስድብን ከዚህ ፊት የሰራሁት ቪዲዮ ሊንክ ላይ ዲስክሪፕሽን ላይ ስለ ከለር ማወቅ ከፈለጋችሁ ላይትሩም ይባላል። አዶቤ ላይትሩም ላይ ነው ከለር የምሰራው ማለት ነው። እኔ የምጠቀመው ኤዲት ማድረግበት ሶፍትዌር ደግሞ ፕሪሚየር ፕሮ ነው። ፕሪሚየር ፕሮ ነው የምጠቀመው ብዙ ጊዜ። ፕሪሚየር ፕሮን እናንተም እንድትጠቀሙት እመክራለሁ። በጣም አሪፍ የኤዲቲንግ አፕሊኬሽን ፕሪሚየር ፕሮ ነው ለእኔ ማለት ነው። እያንዳንድ ሰው አላውቅም፣ ለእኔ ግን ፕሪሚየር ፕሮ ቤስት ነው። እንዴት ኤዲት እንደምናደርግ አሳያቸዋለሁ። እኔ ኦልሬዲ ሲኩዌንስ አለኝ እንደምታዩት፣ ፕሮጀክት አለኝ ሲኩዌንስ አለኝ። ኦልሬዲ ኤዲት ያደረገ ፋይል ነው ማሳያችሁ፣ ግን እንዴት እንደሚደረግ ደግሞ በቅንጭብ ቅንጭብ እያደረኩ አሳያቸዋለሁ። እና የመጀመሪያው ስቴፕ የሚሆነው ፕሪሚየር ፕሮ ካላችሁ፣ እኔ 2020 ቨርዥን ነው ያለኝ አዲሱ ቨርዥን። ኒው ፕሮጀክት ትሉና ኒው ፕሮጀክት ስትሉ አዶቤ ላይ እንደዚህ ያመጣላችኋል። እዚች ጋ ኔም የሚለው ላይ አንተ የተልድና የሚለው ላይ የራሳችሁን ስም ካላችሁ ትከዳላችሁ። ስሙ ነው ለምሳሌ ቅዳሜ ብዬ ሴቭ ላድርግ፣ የቅዳሜ ቪዲዮ ስለሆነ እና የቅዳሜ ብዬ እንትን ብዬዋለሁ። እና እዚህ ቅዳሜ የሚለው ፕሮጀክት ላይ ፕሮጀክቱ ባዶ ነው። አዲስ ሲኩዌንስ እንከፍታለን። ፋይል ላይ ኒው ትሉና ሲኩዌንስ ማለት ሲኩዌንስ ላይ የምታስገቡት የተጠቀማችሁ አሁን እዚጋ የካሜራ የተጠቀማችሁ ካሜራ ነው የሚያሳያችሁ። ዲኤስአልአር ካነን ኤክስ እና ብዙ ጊዜ መምረጥ ካነን ኤክስኤፍ ምናምን ብዙ ጊዜ ምን የሚመጣው አሁን እዚህ ያለውን አይአርአይ ምናምን የሚለው ነው 1080 የሚለውንም እጠቀመዋለሁ። 1080 ፒ ምናምን እና ይሄ 1080 ፒ 29.97 የሚለው ፍሬም ሬት ነው። እናንተ የምትቀርጹበት ነገር ይወስናችኋል ማለት በካሜራ የተጠቀማችሁ ፉቴጅ ሲሆን ካሜራ የምታውቁ ሰዎች እሱ ላይ ነው ያለው ፍሬም ሬት 1080 720 ፒ ምናምን ቀርጻለ እና 29.97 የሚለው ደግሞ ፍሬም ሬት ነው። እና ኖርማሊ ይህንን ችግር የለውም ኦኬ ትሉትና ሲኩዌንሱን ፉቴጅ ስታስገቡ መቀየር ትችላላቸው። ለምሳሌ ይህንን እዚህ ጋር ኤአርአር አይ የሚለው ላይ ማለት ነው ኤአርአር አይ 1080 29.97 የሚለውን ኦኬ ይለዋለሁ። ከዛ በኋላ ኦኬ ስለው አዲስ ሲኩዌንስ ያመጣል። እዚች ጋር 1080 ማለት ይሄ ነው፣ ዋይድ ነው። ግን እኔ ኖርማሊ አሁን ጊዜው የቲክቶክ እና የኢንስታግራም ስለሆነ እኔ ብዙ ጊዜ ቪዲዮ ስሰራ ለሁለቱም አድርጌ ነው፣ ሁለት ፕሮጀክት ነው የማወጣው። አንድ ለቲክቶክ ኢንስታግራም ስኩዌር እና ፖርትሬት ሞድ ማለት ነው። አሁን አውቶማቲካሊ የቀረጽ ነው ፉቴጅ ስኩዌር ወይ ፖርትሬት ከሆነ ፕሪሚየር ፕሮ ላይ ስናስገባው ቼንጅ ሲኩዌንስ ወይ ኪፕ ኤግዚስቲንግ ሲኩዌንስ፣ ኪፕ ካል ነው 1080 ሆኖ እንትን ይሏል፣ ቼንጅ ካል ነው ግን ስንቀይረው ወደ ፖርትሬት ሞድ ወይ ቲክቶክ ሞድ ያመጣልናል ማለት ነው። እና
እኔ በሁለቱም በዚህና ሌላ ደግሞ በስኩዌር አድርጌ እንትላለውና ኦሬዲ ሲኩዌንሶች እንደዚህ ይሰራሉ ባጭሩ። ኤዲቲንግ ላይ ደግሞ ዋን ነው ወሳኝ ነገር መጀመሪያ ትግስት ነው። ኤዲተር ለኤዲት አረጋሉ ስትሉ ታጋሽ መሆን አለባችሁ። ስትታገሱ ነው ስራችሁ እንት የሚለው። ኤዲቲንግ በጣም ትግስት የሚያስፈልጉ ነገር ነው። ሰርተንም ላይመጣል የሚችሉት ነገሮች አሉና መጀመሪያ ኤዲቲንግ ላይ ትግስት ያስፈልጋል ማለት ነው። የባለፈው ቀረጻን እንግዲህ የባለፈው ሐሙስ ቪዲዮ ያያችሁ ሰዎች ናችሁ ይሄንን በደንብ ሊገባችሁ የሚችለው። ሐሙስ የሰራሁት ቪዲዮ ላይ ቫይንስን ቀርጻለሁ። ቪዲዮ ላይ አይዲያ ሎኬሽን እና ካሜራ አንግል እንደና ሳውንድ ማተር እንደሚያደርጉት ኤዲቲንግ ላይ ደግሞ የኤዲት አደረግ አይዲያ ተመርኩዘን ስለሆነ የቪዲዮ አይዲያ ላይ ተመርኩዘን ስለሆነ አይዲያ ትግስተኛ መሆን ያስፈልጋል። ሌላ ደግሞ መንከታቸው ሳውንዶች ከቪዲዮ ጋር የሚጥሙ መሆን አለበት። አራተኛ ደግሞ መስረቂያ ሾቶች ማለት እንትን ቪዲዮ መስረቂያ አንዳንድ ፉቴጅ ሊያጥረን ይችላል ሳናስበው የቀረጻ ስንቀርጽ የረሳናቸው ፉቴጆች ወይ ደግሞ አስፈልግም ብለን ትተነው በኋላ ላይ አስፈልግ ሆኖ ቢሆን ነገር መደበቅ ያለብን ሻቶች አሉና እነሱ ምን ሸፍንበት አንድ ኖርማል ፉቴጅ ያስፈልገናል ማለት። እኔ አሁን ለምሳሌ ማላወራ ከሆነ የሆነ ሰዓት ላይ እኔ ሳወራ ከት ሊኖር ይችላል በስራት ሳላወራ ከት ሊኖር ይችላል ስለሚችል የዛ ከት የሚኖረው ሰዓት እያወራው ከት ሲኖረው እዛው ላይ ሊደብር ይችላል። ለዛ መስረያ እሱን ከት ሲምለስ እንዲያረጋው እኔ እያወራው ሌላ ፉቴጅ ስናስገባ ያንን ከት አያስተውቀው ማለት ነውና እንደሱ አይነት ሻቶች መወሰናለና። ሌላ ደግሞ ምንከታቸው ሳውንዶች ኢፌክት ያመጣሉ ቪዲዮ ላይ። ሳውንድ በጣም 80% ቢሆን ለቪዲዮ በጣም ጠቃሚ ነው ብያቸዋለሁ። ከሌሎቹ ነገር ሳውንድ በጣም ሆረር ፊልም ላይ እንደምታዩት ውጭ ሀገር ሆረር ፊልም ላይ ሳውንዶቹ ናቸው በጣም እንድንፈራ እንድንጨነቅ። ሌላ ደግሞ በተጨማሪ ሀዘን ፊልሞች ላይ ሳውንዶቹ እንድናለቅስ እንዲሰማን የሚያደርግን ሳውንዶች ናቸውና ሳውንድ በጣም ወሳኝ ነው። ሳውንድ ካልጠራ ሳውንድ በቦታው ካልገባ ቪዲዮ አይመስልምና ሳውንድ እዚች ጋር ልክ ዮናታን ከተደበቀበት የሚወጣበት ሲል አለ ከሱ ሲል ተደብቆ ሲወጣ ኖርማል እንዲ ሲል ኖርማል ሻት ግን የሆነች ሳውንድ ከተቻለ ላይክ ቭ ነገር ማለት ነው ሳውንድ ኢንተረስቲንግ ያደርጓል ላይክ አወጣጡን የሆናታና ወጣት ኢንተረስቲንግ ያደርጓል ማለት ነው። ሌላ በተጨማሪ ደግሞ ምንጣላበት ሲል ላይ ስንገፈታተር ስንጣላ ያለው ሲል ኖርማሊ ብሰሙት እንዲህን ይመስላል ኦናና ንጣላቱ አንተ ወንድ ቆቅ የሆነ ላይ ይደብራል። ከዛ ይልቅ ግን የአክሽን ሳውንድ እዛ ላይ ከዳጊ ጋር በመንጣላ ሰዓት የነበረው ሰዓት ላይ ስንገፈታተር ምናም ከጀርባ የሆነ አክሽን ሳውንድ ነበርና እሱ ሳውንድ ባይኖር ኖሮ ቪዲዮ ኳሊቲው ይወርድ ነበር። እንደዚህ እንዳሳያችሁ ማለት ልክ ሳውንዱ ሲኖር ግን እንደዚህ አምሮ ሶሳይ። ሌላ ደግሞ ሲመታኝ ብዙ ጊዜ ድብድቦች ላይ ፊልሞች ላይም እንደምታቁት ቀስ ተብሎ ነው ምንመታታው ምናምንና እሱን ለማድረግ ፋስት ፎርዋርድ እናረጋለን። ፋስት ፎርዋርድ በመናረግበት ሰዓት በደንብ የተመታታን ይመስላል ዝም ብለና ካነከ ይደረግነው እንደሱ እንጠቀማለን። ከዛ እነዛን ሳውንዶች ደግሞ እኔ ጋር ኦሬዲ ላይክ እነዚህ ሳውንዶች ዩቲዩብ ላይ ፓንችስ የምት ሳውንዶች ፓንች ሳውንድ ሂት ሳውንድ ስላፕ ሳውንድ ያብፈልጉ ታገኛላችሁ። እንደሱን ሳውንድ ዳውንሎድ አድርጌ እየተጠቀምኳቸውና ልክ ሲመታኝ በባዶ ቢሆን ይደብራል ላይክ እነሱ ድምጾች ግን ያጋኑታል ሞር ሲኒማቲክ ነገሮችን ይሰጡታል ማለት። ሌላ በተጨማሪ ቪዲዮ አይዲያው ዳጊ ሲመታይም ብቻ ነበር የሚያልቀው እንዳልኳችሁ ቅድም ላይክ የሚሰርቅ ማለት ቪዲዮ እንዳይደብር እንደንግ ማምለጫ ፉቴጆች የሚባሉት ማለት ነው። ድክ ዳጊ ሲመታይም ብቻ ነበር የሚያልቀው ግን ዳጊ ሲመታይ የምን ዮናታን ሪአክሽን ነበር ዮናታን ሪአክሽኑ ድብድ ስንደባደብ ብቻ ነበር የተፈልገው ግን ስንደባደብ ከመከተው ዮናታን ሪአክሽኑ ልክ ዳጊ የመጨረሻ ሲመታይ አለ ዮናታን ከዛ በኋላ ድጋሚ ደሞ ሶልቅ ያለው ሞር ለዛ ቪዲዮ ሞር ሳቅና ሞር ፈገግታ ይሰጣል ማለት ነው መጨረሻ ላይ እንደዛ ማለቱ። እና እንደዚህ ማምለጫ ፉቴጆች ማለት እንደዚህ አይነት ፉቴጅ ናቸው ሳይት አያስፈልጉም ብለን ግን ይወሰናቸው ፉቴጆች ማለት ነውና እንደዚህ ፉቴጆች ኤዲቲንግ ላይ በጣም ይጠቅማሉ። እና ሌላ ደግሞ ወሳኙ ነገር ቪዲዮ ላይ ከለር ነው። ከዚህ ፊት ከለር ስሰራ ቱቶሪያል ሰጥቻለሁ ገብታችሁ ቆይቷል አመት ይሆነኛል መሰለኝ አመሱን ገብታችሁ ቼክ ማድረግ ትችላላችሁ ዲስክሪፕሽን ላይ ምክንያቱም ማረጋችሁ። ከለር ለምንድነው ለቪዲዮ የሚያስፈልገው ብትሉ ቪዲዮ ከለር ማለት ስቶሪ ቴሊንግ ነው ስቶሪ ነው የሚነግራችሁ ከለር። አሁን ለምሳሌ ይሄን ቪዲዮ ያለ ከለር ይሄን ይመስላል በከለር ደግሞ ይሄን ይመስላል ይሄ ከለር ልዩነቱ እኛም ቪዲዮ ጥሞን እንድናየው ያረጋናል ቪዲዮ እንዲስበን ያረጋናል።
ያ ወሳኝ ነገር ነውና ከለር ብዙ ጊዜ ስቶሪ ቴሊንግ ነው መሆን ያለበት። ሀዘን ከሆነ ጥቁር ያለ ከለር፣ ደስታ ከሆነ ፈካ ያለ ከለር፣ አክሽን ከሆነ ወደ ብሉ ብላክ አይነት ከለር። ኦሬዲ ያዘጋጃቸው ብዙ ከለሮች አሉ፣ ራሳይ እየሰራቸው ከለሮች ብዙ ከለሮች አሉ። ከሱ ድራግ አድርገን ተከቱት። እዚ ጋር የተቀመው ከለር ከዚህ ፊት ከማዘርጋ በቫይን ባስኬት ነው መሰለ የሰሩት ከለር ነበርና ሞር ግሪን ነገር እንዲሰጡን የፈለኩት ሐሳቢ። እንዳያችሁት ከሆነ ግሪን ነገር ነው ያለው ቪዲዮ ላይ። ያን የፈለኩበት ምክንያት አካባቢውም ግሪን ስለሆነ ግሪን ሆኖ ሲታይ ከከለሩ ጋር ምናምን ሞር የሆነ የሚያምር ነገር ይሰጣል ብዬ ስላሰብኩ ነው ያን የተጠቀምኩት። ባለፈው ቪዲዮ ኤዲት አደረጋጌ ይሄን ይመስላል። ያልገባችሁ ካላችሁ ትንሽ ለማስረዳት ሞክራለሁ። ኤዲቲንግ ብዙ ጊዜ ኤክስፕሌንስ ይደረግ አይገባም ለዛ ይሆናልና ስላያችሁት በጣም አመሰግናለሁ። ትምህርት ወስዳችሁበታል ብዬ አስባለሁ። እንዲሁ ደግሞ እንዲሰራላችሁ የምትፈልጉት ነገር ካለ ያሁኑን ቪዲዮ ደግሞ በደንብ ስራለን የምትሉን ካላችሁ ኮሜንት ላይ አስተያየት ጻፉ። ለሲልቨር ፕሌይ በተን ስቀበል የነበረውን 2000 ብር አሁንም ላስተዋሳችሁ። እዚህ ጋር ያላችሁት ዩቲዩብ አካውንቶች ኢንስታግራማችሁን አሁንኑ ጻፉልኝ ይሄን ቪዲዮ ካያችሁት እና ብራችሁን ለላክላችሁ በጣም አመሰግናለሁ። የዛሬው ቪዲዮ ይሄን ይመስል ነበር። ኢትዮጵያ ለዘላለም ተሳካ።